ሰላም ቤተሰብ፣ እንዴት ናችሁ? ዛሬ ደግሞ የኢንስታግራም ፖስቶችን ካንቫን ተጠቅመን እንዴት ማድረግ እንችላለን። እንግዲህ ካንቫ ዶት ኮም ላይ ከገባችሁ በኋላ የኢንስታግራም ክሬት ለማድረግ ክሬት ዲዛይን ብላችሁ ኢንስታግራም ማንኛውንም ኢንስታግራም ሪሌት ነገር ክሬት ማድረግ ትችላላችሁ። ኢንስታግራም ፖስት ክሬት የምታደርጉት ዲዛይን ፖርትሬት ከሆነ ፖርትሬት ምንቱ ትልቃላችሁ፣ ስኩዌር ቤዝድ ከሆነ ስኩዌር፣ ቪዲዮ ማድረግ ትችላላችሁ፣ ፕሮፋይል ፒክቸር መስራት ትችላላችሁ፣ ኢንስታግራም ሪል መስራት ትችላላችሁ፣ ስቶሪ ማድረግ መስራት ትችላላችሁ፣ ስቶሪ ቪዲዮ መስራት ትችላላችሁ። በጣም ብዙ ነገሮች ያሳያችኋል። ኢንስታ ብላስ ጀምሮ የሚያመጣላችሁ ለሳምፕሉ አሁን ፖስት ምትለዋን ፖርትሬቷን ላሳያችሁ። ልክ ፖርትሬቷን ስነኳት የሚያመጣላችሁ ፖርትሬት ቤዝድ የኢንስታግራም ፖስቶች ቴምፕሌት ነው የሚያመጣላችሁ። በስተዚህ እንደምታዩት የሳይዱ ላይ የተለያዩ ፖርትሬቶች ያመጡላችሁ። ከነዛ ለእናንተ ልትወስዱት ካሰባችሁ ሀሳብ ወይም ካላሰባችሁም ከዚህ ኢንስፒሬሽን መውሰድ ትችላላችሁ። ተወስዱና ዲዛይን ማድረግ ነው። ለምሳሌ እንደ አይነት ዲዛይን መስራት የምትፈልጉ ከሆነ እንደዚህ አይነት ነገር ስታርት ትሬኒንግ ቱዴይ ምናምን የሚል ነገር አለ። አዳዲስ የሚጀምሩት ነገር ለምሳሌ ስፖርት ነገር ኦር ሰምቲንግ ነገር ቢኖራችሁ ይችን መጠቀም ትችላላችሁ። ሎጓችሁን እዚህ ትመጡና ትቀይሯታላችሁ። ይችን እንዴት ነው የምታደርጉት? ይችን ትመጡና ታጠፏታላችሁ። ከዚያ በኋላ አፕሎድ ትላላችሁ የራሳችሁን ሎጎ። ለምሳሌ ይችን ማድረግ ፈለግኩኝ። ከዛ እንዴት ታሳንሷትና ቀጥታ እዛ ትወስዳታላችሁ። በቃ እዚህ ወሰዳችኋት። ከዛ የካምፓናችሁ ወይም የቢዝነሳችሁን ስም እዚህ ክሬት ታደርጋላችሁ። ለምሳሌ አይች ዝ ሚሊዮን ኦኬ። ቆይ ቆይ እዚህ ጋር ትመጡና እንደዚህ ካምፓኒን ቀየርኩ ብል ታግ ካላችሁ የታጉን ትሬን የሚል ለምሳሌ ባረግም ካሜን ትሬን የራሳችሁ ታግ ነው የሚኖራችሁ። ሳምፕል ነው እየሰጣችሁ ያለው። ስታርት ትሬኒንግ ቱዴይ ትላላችሁ። ይሄን የራሴን ዌብሳይታችን ስም ወይም ኢሜይላችሁን ወይ ስልክ ቁጥራችሁን ያላችሁን እዚህ ይችላል መታችሁ። ለምሳሌ አይጀዝ እንደዚህ ብዬ ቀየርኩት። በቃ ይሄን ሆነ ማለት ነው። ይሄ እዚህ ጋር ያለው ሌላው ባክግራውንዱ ከለሩን መቀየር ትችላላችሁ። ለምሳሌ ከታች እንደምታዩት ቡኒ ነው አይደለ? ይሄን እዚህ ጋር መታችሁ ይሄን ሌላ ከለር ጥቁር ማድረግ ትችላላችሁ። በፈለጋችሁት ቀይ ማድረግ ትችላላችሁ። እንደዚህ መቀየር ትችላላችሁ። ከእናንተ ጋር ሴንስ የሚሰጥ ነገር እንደ ፍላጎታችሁ እንደ ቢዝነሳችሁ ወይም እንደ መስራት እንደምትፈልጉት ቴስት ትወስኑታላችሁ ማለት ነው። ከላይ ያለውን የጥቁሩንም እንደዛው ጥቁሩ አንትናው ካላችሁ እዚህ ጋር እዚህ ጋር ጥቁሩ አንትናው ካላችሁ፣ ምክንያቱም ባክግራውንዱ አጠቃላይ በሁለት ከለሮች የተሰራ ነው፣ ከላይና ከታችኛው ማለት ነው። ስለዚህ ጥቁሩን ትነኩና የፈለጋችሁትን ከለር ማድረግ ትችላላችሁ ማለት ነው። ስቲል እሱ እንደዚህ መቀየር ትችላላችሁ ማለት ነው። ሌላኛዋ ደግሞ ለብቻ ራሷን የቻለች ከለር ናት፣ ኢሜጅ ስለሆነች እንደዛ ነው። ሁለተኛ ፎቶውን ደግሞ መቀየር ልትፈልጉ ትችላላችሁ። ፎቶው እንደምታዩት ከለር ራሱ አንድ ኢሜጅ ነው። እሱን ብታጠፉት ሙሉ ይጠፋል እና ከታች ሌላ የራሳችሁ ፎቶ ማድረግ ትችላላችሁ። ለምሳሌ እዚህ ጋር ፎቶ ስገብታችሁ ወይም የኔ እዚህ ያስገባሁት ፎቶ ካለ ለምሳሌ ምን ፎቶ አለ በኤኒሚንስ ለምሳሌ ይሄን ፎቶ ፖስቱ እንደ ሳምፕል ይህን ትወስዱታላችሁ ማለት ነው። ያችኛዋ እንዳያጠፋብን ሪሳይዝ ታደርጉታላችሁ። እንትናችሁ እንዳያጠፋባችሁ እንዳርጋችሁ መጠቀም ትችላላችሁ ማለት ነው። ወደዚህ ማለት ትችላላችሁ፣ ወደዚህ ማስገባት ትችላላችሁ። ይህን ሪሳይዝ ማድረግ ትችላላችሁ። ሲጀመር እንደዚህ እያደረጋችሁ እንደዚህ ሪሳይዝ ማድረግ ትችላላችሁ። ክሮፒንግ ማለት ነው። ይህም ሳይዝ እየሰራችሁ ያላችሁ ከሆነ ክሮፕ ማድረግ ትችላላችሁ። እንደዛ አድርጋችሁ መኮስ ትችላላችሁ። ወይም አልበዛ ደግሞ ሌላ እንደዛ አይነት አሁንም ኢንስፓይሬሽን ትወስዳላችሁ። ሌላ ለምሳሌ ሌላ አይነት ከለር ለምሳሌ ይሄ እንደዛ አይነት ኮሌጅ መስራት ብትፈልጉ በተለይ ኢንስታግራም ላይ ስለሆነ እንደዚህ አይነት ነገሮች በጣም እንትን ይላሉ። አሁን እነዚህ አራት ፎቶዎች ናቸው የተለያዩ በአንድ ግሩፕ ነው። ስለዚህ እነዚህን ከጣም ድነው የምታደርጉት ታመጣላችሁ። ፍሬሞች ናቸው የራሳችሁን ፎቶ ታስገባላችሁ ማለት ነው። ሳምፕል ለምሳሌ እኔ ፎቶ ከዚህ ነው የምወስደው። ለምሳሌ ይህን በውስጥ አስገባለሁ ማለት ነው። ይችን ደግሞ ሌላ ፎቶ ድሌት አደርጋት እና ለምሳሌ እንደምታዩት ይሄኛው ይችኛውን ፎቶ ባስገባት፣ ይሄኛውን ደግሞ እንደዚህ ይችን ማጥፍቼ አሁን ከራሴ የራሴን ፎቶ ነው ለምሳሌ ይችኛውን ባስገባት አሪፍ ኮሌጅ ይሰራል ማለት ነው። ይሄ ሌላኛው ኢንስታግራም ፖስት ነው። ሌላ ለምሳሌ ሌላ ደግሞ ዲዛይን ኢንስፓይሬሽን እንውሰድ። እንደዚህ አይነት ለምሳሌ እንደዚህ አይነት ይወደዳል። ጽሁፍ ቤዝድ ብቻ ማለት ነው እንደ ኖት። ከዛ እዚህ ጋር ያለ የራሳችሁን ኢሜይል ሊሆን ይችላል፣
ኢንስታግራም አካውንት ሊሆን ይችላል ምናምን፣ እዚህ ጋር የራሳችሁ በራሳችሁ ትቀይሩታላችሁ። ለምሳሌ እንደዛ አድርጌ ባረግ ዲድ ዩ ፌል ኦር ዲድ ዩ ኪት፣ እንደዚች ፖስታ መጠቀም ትችላላችሁ። በቃ ይችን ከዛ በኋላ ሼር ማድረግ ትችላላችሁ ማለት ነው። አሪፍ ናት። ከለሩ አካል ተመቻችሁ እዚህ ጋር ይችኛዋን የራሳችሁን ከለር መምረጥ ነው፣ ችግር የለውም። ከእናንተ ጋር ነው ሉክ እንዳደርጋችሁ ትመርጣላችሁ። ወይም ቀይ ሊሆን ይችላል ነገር የምትመርጡ ትችላላችሁ። ወይም ደግሞ ሌሎች አሁን ዲዛይን ኢንስፓይሬሽን ከዚህ ማየት ትችላላችሁ። ለምሳሌ በተለይ ኢንስታግራም ላይ በጣም ይሰራል ማለት ነው። ካንቫ በጣም ወሳኝ ናት። ካንቫ ለኢንስታግራም በጣም የሚገርም ነው፣ በጣም የሚገርም ነው። እዚህ ጋር how to relax when stressed የምትል ሴርች ናት። የራሳችሁን ጽሁፍ እዚህ መጻፍ ትችላላችሁ ማለት ነው። እንደ ጉግል ሴርች ነው። ለምሳሌ how to learn ካንቫ ሴርች ያደረጋችሁ ማለት ነው። ይህን ሳይዙን ማሳደግ ማሳጠር ምናምን ትችላላችሁ፣ በእናንተ እንትን ነው። የሚያደግ የሚረዝም የሚሳብ ነገር ነው። እንደዚህ መጨመር ትችላላችሁ። ሙሉዋን ነገር ወደዚህ መውሰድ ትችላላችሁ። ከዛ የፎንቶቹን ደግሞ ሳይዛቸው መጨመር ትችላላችሁ። እንደዚህ ሙሉ ሸድ ካደረጋችሁ በኋላ ሙሉ እንደዚህ ሸድ ካለበሳችኋቸው በኋላ ሳይዛቸው መጨመር ትችላላችሁ። የቴክስታችሁን እንደምታዩት በኢንድ በተለይ አምስት ኢንስታግራም ላይ እንደምታዩት አንድ፣ ሁለት፣ ሶስት፣ አራት፣ አምስት እንደዚህ እያለ የተለያዩ ዲዛይኖች ይሰራል። አንድ እንደዚህ ያቺ ዋን ኦፍ ዋን ፋይቭ ዋን ኦፍ ቱ ዋን ኦፍ ስሪ ቱ ኦፍ ፋይቭ ስሪ ኦፍ ፋይቭ ፎር ኦፍ ፋይቭ እያደረጋችሁ ለአምስቱም ክሬት ማድረግ ትችላላችሁ ማለት ነው። እዚህ ጋር ለምሳሌ እነዚህ ዋን ኦፍ አምስት ናቸው። አምስት የተለያዩ ዲዛይን በአንድ እንደዚህ ወደ ጎን እየነካችሁ ለማድረግ እነዚህ ፖስቶች ውስጥ አፕላይ ኦል ፋይቭ ብትሏቸው አምስቱን የሚያደርግ አፕላይ ያደርገላቸዋል ማለት ነው። ልክ እንደምታዩት አምስቱንም አመጣና ውጭ ያደረግላችሁ። በቃ እነዚህን አምስቱንም አንድ ጊዜ ፖስት ማድረግ ትችላላችሁ ማለት ነው። ስቴፕ ዋን፣ ስቴፕ ቱ፣ ስቴፕ ስሪ ወደባውት ይብላችሁ ከዚህ እንትላላችሁ ማለት ነው። ይህ ሌላኛው መንገድ ነው። ሌላኛው አድ ብታደርጉ አሁንም እንደዚሁ ኢንስታግራም ፖስቶች ይመጣላችኋል። ሉክ ኤኒ ኩዌት ነገር እንደዚህ አይነት ነገሮች በጣም አሪፍ አሪፍ ነገሮች። ለምሳሌ ይችኛው እነዚህን ዲዛይን መስራት ብትፈልጉ የሆነ ኢቨንት ነገር ካላችሁ ምናምን ፍሪ ዌቢናር ነገር ካላችሁ ሎጓችሁን እዚህ ታመጡና ትቀይራላችሁ። ስለ ጽሁፋችሁ የሚያቀርቡትን ሰዎች በራሳችሁ እንደዚህ እያጠፋችሁ ከእናንተ አውጥ ታመጡና ታስገቡና ትስባላችሁ። እዚህ ዲዛይን በጣም ብዙ ገንዘብ ሊያስከፍላችሁ ይችላል፣ ግን በራሳችሁ እንደዚህ በአስር ደቂቃ በማትሞላ ደቂቃዎች ውስጥ ዲዛይን አድርጋችሁ ከዛ ፕሬዘንሳችሁንም አሳምራችሁ እንትን ማለት ትችላላችሁ ማለት ነው። ይህ እንግዲህ በኢንስታግራም ፖስት ፖርትሬት ላይ ነው። ስኩዌርም ብትሄዱ እንደዛው፣ ስኩዌርም ላይ ብትሄዱ ስኩዌር ቤዝድ ሆኑ ተመሳሳይ ናቸው፣ ግን ስኩዌር ናቸው። የሳይዝ ጉዳይ ነው እንጂ ስኩዌር ቤዝድ ቴምፕሌቶች ይመጡላችኋል ማለት ነው። ልክ ስኩዌር ቤዝድ የሆኑ ቴምፕሌቶች ይመጡላችሁ ማለት ነው። እነዚህ መጠቀም የምትፈልጓቸውን ነገር ብቻ እየመረጣችሁ መጠቀም ነው። ልክ ይህን ማድረግ ፈለግኩ ወይም ለሆነ ማርኬቲንግ ደግሞ ጥስ ነገር ማድረግ ብፈልግ ይህን መጠቀም ፈለግኩ። እነዚህን ወደ ራሳችሁ ኢሜጅ ትቀይሩታላችሁ ማለት ነው። የራሳችሁን ኢሜጅ ታስገባላችሁ፣ ጥቅስና የመጠየቅ ትችላላችሁ። ሙሉ ነገሩን ከላይ ኢዲት እያደረጋችሁ ብቻ ኢንስፓይሬሽን ከዚህ ትወስዳላችሁ፣ ኢዲት ታደርጋላችሁ። በዚህ መልኩ ኢንስታግራም ፕሬዘንሳችሁን ማሳመር ትችላላችሁ፣ በቃ በቀላሉ ማለት ነው። እና ይህን ይመስላል ኢንስታግራም። ኢንስታግራም ላይ ሌላ ያለው ነገር ምንድን ነው? ቪዲዮን በአጠቃላይ በሌላ ቪዲዮ በመጣበት ይሻላል። ስቶሪዎች አሉ። ስቶሪዎቹም እዚህ ጋር አንዴ ለመጨረስ ያክል ስቶሪ እንግዲህ ስቶሪ የኢንስታግራም ስቶሪያችን ላይ የሚሆን ማለት ነው። የእሱ ከፖስቱ ለየት ይላል። እንደምታዩት በሳይዝም ደረጃ ቀጠን ያለ ነው። የተለያዩን መጠቀም ትችላላችሁ። ሉክ ለምሳሌ ብቻውን መጠቀም ትችላላችሁ ማለት ነው። ኢሜጆችን ምናምን በራሳችሁ ማስተካከል ትችላላችሁ ማለት ኢት ማለት ለምሳሌ ች ፎቶ ካልተመቸቻችሁ እሷን ታጠፉና ሉክ የራሳችሁን ኢሜጅ ታስገባላችሁ ማለት ነው። ለምሳሌ ከፎቶ እኔ ባስገባ ይህን ፎቶ ባስገባ እዚህ ፍሬም ውስጥ አስገባዋለሁ የራሴ የሆነ ማለት ነው። ሉክ እንደዚህ እንደዚህ እያደረጋችሁ አሁን ዲዛይን መምረጥ ነው። ከዛ በኋላ እንደዚህ እያደረጋችሁ መጠቀም ትችላላችሁ ለማለት ነው። በተለይ
የቢዝነስ ያላችሁ፣ ሾፕ ያላችሁ ወይም ፉድ ሰርቪስ ላይ ያላችሁ ምናምን እንደዚህ አይነት ፕሬዘንሳችሁ ማድመቅ ትችላላችሁ፣ ኢንስታግራም ምናምናችሁ በመጠቀም ማለት ነው። ይሄ አንዱ የሶሻል ሚዲያ ስትራቴጂ ነው ማለት ነው። ሶሻል ሚዲያን በደንብ መጠቀም ይህን ይመስላል። ቴንክ ዩ። መልካም ጊዜ።